የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? ይህ ቴክቪዝ ኢንሳይትስ ነው። በዛሬው ዝግጅታችን የምንመለከተው በእንደዚህ ያለ ዌብሳይት ላይ እንዴት ብሎጎችን ልንጽፍ እንደምንችል የተለያዩ አርቲክሎችንም በቀላሉ ልናዘጋጅ እንደምንችል ነው። ይህን ዌብሳይት ያዘጋጀሁት ራሴ ነኝ። በዚህ ዌብሳይት ላይ የተለያዩ ጽሁፎችንም እየጻፍኩ እንደምትመለከቱት በሚያምር መልኩ ሳቢና ማራኪ በሆነ መልኩ ተዘጋጅቷል። አሁን ማሳያችሁ ዌብሳይቱን እንዴት እንደምናዘጋጅ አይደለም። ዛሬ ማሳያችሁ በተዘጋጀው ዌብሳይት ላይ እንዴት አድርገን ጽሁፎችን ሰርች ኢንጂን ኦፕቲማይዜሽናቸውንም ጠብቀን በቀላሉ ልናዘጋጅ እንደምንችል። እዚህ ላይ እንሄድና እዚህ እንደምትመለከቱት ይሄ ዌብሳይቱ ላይ የምንጽፍበት ዋናው የወርድፕረስ ዳሽቦርድ ነው። በዚህ ዳሽቦርድ ላይ ሄደን የምናዘጋጃቸውን ጽሁፎች ለመጻፍ ወይም ፎቶዎችን ወይም ደግሞ ቪዲዮዎችን ለመጨመር የምንጠቀመው እዚህ ዳሽቦርድ ላይ ነው። ስለዚህ በመጀመሪያ እዚች ላይ ፕላስ ዋን እነካለሁ። እዚህ ፕላስ ኒው የምትለዋን ትነኩና እዚች ላይ ፖስት ትላላችሁ፣ ወይም ደግሞ እዚህ መጣችሁ ፖስት ላይ አድ ኒው ፖስት ብላችሁም መቀጠል ትችላላችሁ። እዚህ ላይ ስነካ እንደዚህ ሆኖ የፖስቱ መጻፊያ ወይም አርቲክሉን የምንጽፍበት መጻፊያ ቦታ ይመጣልን። እዚህ ላይ ታይትሉን እንጽፍና እዚህ ላይ ደግሞ ዋናውን ቦዲውን እናዘጋጃለን። አሁን የምንጽፈው ታይትል እንዴት ልናዘጋጅ እንችላለን? አሁን እኛ እንግሊዘኛ መጻፍ አንችልም። እንደዚህ ረጃጅም አርቲክሎችንም ለማዘጋጀት ከባድ ነው። እንዴት አድርገን ነው እዚህ ዌብሳይት ላይ ይህን ረጃጅም አርቲክሎችን እዚህ ላይ ያሉትን አይነት ረጃጅም የሆኑ አርቲክሎችን በቀላሉ ልናዘጋጅ የምንችል የሚለው ጥያቄ ነው የሚመጣብን። አሁን እዚህ ላይ እንደምትመለከቱት ይሄ አርቲክል በጣም ረጅም ነው። የራሱ ቪዲዮዎች ሁሉ ያሉት፣ ፎቶዎች ሁሉ ያሉት ነው። እዚህ እንደምትመለከቱት ኤክስተርናል ኢንተርናል ሊንኮች ሁሉ ያሉት ነው። ከዚህም ረዘም ረዘም ያሉ በርካታ አርቲክሎች አሉ። እነዚህን አርቲክሎች ከየት ነው ልናዘጋጅ የምንችል የሚለው የመጀመሪያው ጥያቄ ነው፣ የሁላችንም ጥያቄ ነው የሚሆነው። ስለዚህ ይህንን ነገር በቀላሉ እንዴት ልናዘጋጅ እንደምንችል ነው የማሳያቸው። አሁን እዚህ ላይ እንደምትመለከቱት ከአፕል ጋር የተገናኙ 30 ጥቅሞች፣ ወደ 15 የሚሆኑ ጉዳቶች፣ እዚህ ደግሞ ወደ 36 ኢምፕሬሲቭ ቤነፊትስ ኦፍ ሌመን፣ ስለ ሎሚ፣ እዚህ ደግሞ ስለ ሙዝ የተጻፈ ነው። አሁን ይህን ክሊክ ብታደርጉት በጣም ረዥም የሆነ አርቲክል ነው የምታገኙ። እዚህ ላይ እንደምትመለከቱት ረዥም የሆነ አርቲክል ነው ይህ አርቲክል። ይህንን አርቲክል በቀላሉ እንዴት ልናዘጋጅ እንደምንችል ነው የማሳያችሁ። ተመልከቱት፣ በጣም ረዥም ነው። ስለዚህ በመጀመሪያ እንዲህ ያሉ ረዣዥም አርቲክሎችን ለማዘጋጀት ወደ ቻት ጂፒቲ ትገባላችሁ። ይሄን ኦፕን ኤአይ ነው። ይህንን እንዴት እንደሚከፈት ከዚህ በፊት አሳይቻችኋለሁ። ስለዚህ ቀጥታ ምን ብዬ ልጻፈው? አሁን እኔ የምፈልገው ወደ 30 ፓራግራፍ ያህል እንዲጽፍልኝ ነው። ራይት 30 ፓራግራፍስ አባውት ኦሬንጅ። ስለ ብርቱካን ነው እኔ ዛሬ መጻፍ የፈለግኩ። ስለ ብርቱካን ወደ 30 ፓራግራፍ እንዲጽፍልኝ ላድርግ። ዊዝ ሳብ ሄዲንግስ፣ እነዚህ ሳብ ሄዲንግስ የሚባሉ ኤችዋን ኤችቱ ሄዲንግ ወርድ ላይ እንዳለው ያለ ሆኖ በሳብ ሄዲንግ አድርጎ 30 ፓራግራፍ እንዲጽፍልኝ ነው የጠየቅኩት። አሁን እንደምትመለከቱት እንዲህ ያለ ፓራግራፍ ወደ 30 ይጽፍልኛል። ይህንን ጽፎ እንደጨረሰልኝ እኔ የተወሰነ መጨመር የሚገባኝ ወይም ማስተካከል የሚገባኝ ነገር ካለ አሁንም ጥያቄዎችን ጠይቄ ሌሎች ተጨማሪ ነገሮችን በቀላሉ እዚሁ ላይ መጨመር ነው። የማያስፈልገኝ ወይም ሌላ ተጨማሪ ነገር የማልፈልግ ከሆነ ግን ይህን እንዳለ ኮፒ አድርጌ ወስጄ እንዴት እንደምሰራው አሳያችኋለሁ። አሁን ለምሳሌ እዚህኛው ላይ እኒህ ቤነፊትስ ላይ ሄልዝ ቤነፊት ኦፍ ኦሬንጅ የሰጠኝ ወደ 4 አካባቢ ናቸው። እኔ ከዚህ በላይ ወደ 30 አካባቢ እንዲሰጠኝ ስለምፈልግ ተጨማሪ 26 ቤነፊት እንዲነግረኝ ላድርግ። ራይት አዲሽናል 26 ልበለው፣ 26 ሄልዝ ቤነፊትስ ኦፍ ኦሬንጅ ልበለው። አሁን ተጨማሪ ይሰጠኛል፣ እነዚህን ሰጠኝ። እነዚህ ተጨማሪ ሄልዝ ቤነፊትስ ኦፍ ኦሬንጅ ናቸው። የብርቱካን ተጨማሪ ወደ 26 የሚሆኑ እዛ ቅድም ከሰጠኝ ተጨማሪ የሚሆኑ እነዚህን አገኘው። አሁን ምንም የምፈልገው ነገር የለም። አሁን ታይትሉን ነው የምፈልግ። ለዚህ ታይትል ምን ቢሆን የተሻለ ነው ልበለው። ቴል ሚ ዘ ታይትል ኦፍ ዚስ አርቲክል አርቲክል ልበለው። አርቲክሉ ላይ ያለው ታይትሉ ግን ቁጥሮችን እንዲይዝ ላድርገው። ዘ ታይትል መስት
contains numbers number ለበለው ቁጥር ያለው እንዲሆን ቁጥር ካልየለው ብዙ ጊዜ እንትን አይልም አሁን ይሄ እንደምትመለከቱት 56 አለው health benefits of oranges exploring the nutrition of powerhouse አለ ይችን ኮፒ ላድርግና እኛ ወደ አዘጋጀነው ወደ ታይትሉ እንመጣለን እዚ ታይትል ላይ መጥቼ ይሄን እናስተካክለው health benefitsው 30 ነው እሱ 56 ነው ይያለ ያለ 30 ላድርገው በቃ ሌላው እንዳለ ልውሰድ ከዚህ ቀጥዬ እዚ ላይ ልምጣ እዚ ላይ መጥቼ የመጀመሪያውን ፖስት እዚ ያዘጋጀልኝን ኮፒ ላድርግና ሙሉ ሁሉ ሰደው ሙሉ ሆኖ ስጄ እዚ ላይ ፔስት ላድርግ ፔስት ነው ያደረኩት ኮንትሮል ፕላስ ቪንስ ላደረኩት ነው ቀጥዬ እዚ health benefit ላይ የተጨመሩ health benefitsዎች አሉ እነዚህን health benefitsዎች ምጨምራቸው ቅድሙ ፖስት ላይ ባለው health benefit በሚለው ነው ወደ ስንት health benefit ነው እዚ አራት አካባቢ የሰጠኝ health benefit አለ እሱ ላይ ሄዳለሁ እዚች ላይ እዚች መጣና ኢንተር ላለው እዚ ኢንተር ብዬ ያንን ፔስት ላድርግ ኮንትሮል ፕላስ ቪ ከዚህ በኋላ የሚስተካከሉት ነገሮች ማስተካከል ይኖርብናል አሁን እዚ ላይ በተለይ health benefitsን ርሶቹንም ሁሉ አብሮ ነው እንትን የወሰዳቸው ዝም ብሎ በዚህ መልኩ ወይ እንዲጽፍልን እንደዚህ በዚህ መልኩ እንዲጽፍልን ማስተካከል አለብን ወይም ደግሞ እኛ በኋላ ኤዲት ስናደርግ በዛ መልኩ ኤዲት ያደረግነው መሄድ ይኖርብናል ማለት ነው አሁን ወደ ስራችን እንምጣ ይሄ እንደምትመለከቱት ይሄኛው ታይትል ሄዲንግ 2 መሆን አለበት ይቺ መጣችልኝ አሁን ፓራግራፍ ይቺን ስትነኳት ሄዲንግ ትሆናለች ሄዲንግ አደረኳት ሄዲንግ 2 እዚ ላይም እንደዚሁ መጣለው ይሄን ሄዲንግ 3 ነው ይቺን ሄዲንግ 2 ማድረግ ነው አሁንም በሙሉ ሄዲንግ 3 ላይ ነው እዚ ያስቀመጠው ዊዝ ሄዲንግ ስላልኩት ቀጥታ የመጣው ሄዲንግ 2 ያደረጋችሁ ሙሉውን በዚህ መልኩ ትቀጥላላችሁ ማለት ነው ሄዲንጉን ስራ ጨረስን ሁሉንም ሄዲንግቱ አደረግናቸው አሁን ኤዲት ማድረግ የሚያስፈልገን እዚ ቤነፊቱ ላይ ነው ቤነፊቱን ማስተካከል ይኖርብናል እሱን መጀመሪያ በጀመረው መልኩ ኤዲት ማድረግ አለብን እሱን ኤዲት ላድርገው አሁን እንደምታዩት ኤዲት እያደረኩ ነው ይሄንን በትክክል ከላይ ካለው ጋራ ተመሳሳይ እስኪሆንልኝ ድረስ ኤዲት ማድረግ አለብኝ እንዲህ ስታት ከሰራው እዚች ላይ አንዱ ለዋለው ተመልሶ ወደ ታች ይመጣልኛል እዚ ላይ ይሄንን እንዲያ ታረጋላችሁ ቦልድ ካላይ ያለው ቀድም የሰጠኝ አራቶቹ ቦልድ ስለነበሩ እነዚህን ማስተካከል ይኖርብኛል እንደዚህ እየጨመርኩ በዚህ መልኩ አስተካክላለሁ ቻይ ይሄ ነው ይችን እንድደርግና በዚህ መልኩ አስተካከልኩት አሁን በጣም የሚያምር 30 ያህል ቤነፊቶችን እንደዚህ ጨመር ይሄን ይያለው እንግዲህ እንደምታዩት ነው በጣም የሚያምር ነው ረጅም ነው ጽሑፉ በጣም ተስማሚ ሆኖ ለንባብም በሚመች መልኩ አዘጋጀሁት አሁን የሚቀረው ፎቶ መጨማመር እና የሰርች ኢንጂን ኦፕቲማይዜሽን ስራ መስራት ነው የሚቀረው ስለዚህ አሁን እዚ ላይ እንደምትመለከቱት እኔ የምጠቀመው ይሄ እዚህ እንደምታዩት ራንክ ማት SEO ነው ራንክ ማት የሚባል ሰርች ኢንጂን ኦፕቲማይዜሽን የሚሰራ ነው የምጠቀመው ሰርች ኢንጂን ኦፕቲማይዜሽን ማለት ምን ማለት ነው በጎግል ላይ ሲፈለግ የናንተ ጽሑፍ ወይም የናንተ ይሄ አሁን ያዘጋጃችሁት አርቲክል ቀድሞ ለሰዎች እንዲደርስ ነው ጎግል ላይ ሰርች ሲያደርጉት በቀላሉ እንዲያገኙት ነው አሁን ለምሳሌ እኔ ይሄንን benefits of oranges የሚለውን እንደ ኪወርድ ልውሰደው ይሄንን ኪወርድ ላድርግና ኮፒ ላድርግ እዚች ላይ 11 ላይ እመጣለሁ እዚህ እመጣና እዚች ፎከስ ኪወርድ የምትለዋ ላይ ይሄንን እሞላለሁ ማለት ነው ኮንትሮል ቪን ልጠቀም እኔ ማውስ ስለሚያስቸግረኝ አሁን ልክ ይሄንን ስሞላ እዚህ እንደምታዩት ከ10 ምናምን ወደ 54 ሄዷል SEO ስለዚህ አሁን ይሄንን ቀጥታ ኮፒ ላድርግና እዚች ኤዲት ስኒፕ ላይ ኤዲት ስኒፕ ላይ ተመጡና እዚች ላይ ፐርማ ሊንክ እንትላለች እዚች ላይ ኮፒ አርጉ ፔስት ላድርገው ፐርማ ሊንክ ማለት ምን ማለት ነው የናንተ ይሄ ሊንክ ማለት ነው በአጠቃላይ እዚህ
እንደምትመለከቷት ያቲች እዚ ላይ የምታዩት ሊንክ አለች እች እዚች ላይ ይሄ እንዲመጣ ማለት ነው ስለዚህ እዚ ላይም ይሄ health benefits of oranges የሚለው ዋናው keyword ፐርማ ሊንካቹ ላይ አብሮ መገኘት አለበት ከዚህ ቀጥሎ እዚች description ላይ ነው ስለ orange አጭር የሆነ ነገር አምጥቼ copy ማድረግ አለብኝ ለምሳሌ እዚ ላይ ያለውን ይሄንን ልውሰድ ከዛ ሆንም እዚው snip ላይ እመጣለሁ ከዛ እዚች ላይ ፔስት ላታለሁ ይሄንን ፔስት ስታረጉት ይሄ እንደምታዩት ቀይ ነው እዚ ላይ ያለው የሚፈልገው 920 ነው የሚል ስለዚህ ይሄንን እቀንሰዋለሁ እኔ እየቀነስኩ እንደዚህ ዲሌት ዲሌት እያረጋችሁ ስትመጡ ልክ እዚ ላይ አሁን አረንጓዴ መጥቶልኛል ይበቃኛል እዚ ላይም ይሄኛው አብሮ ኪወርዱ ይሄ ኪወርድ health benefits of oranges የሚለው እዚህም መገኘት አለበት health benefits of oranges ነው የሚለው ስለዚህ እዚች ላይ ይችን ኮፒ አድርገን ማምጣት አለብን እዚች ላይ ከፊትም ቢሆን እዚች ላይ እናስይዛ እንደዚህ እናድርግና ሁለት ነጥብ አድርገን እንዲህ እናድርገው ይሄን አስወግድ ይሄ ወገድ ይሄንን ካፒታል አድርገው health benefits of orange ኦም እንደዚሁ ካፒታል ናት ኪወርድ ላይ ኦን ካፒታል አድርግና ይቺ description ማለት እዚህ እንደምታዩት ታዩታላችሁ ይቺ benefits of oranges oranges are ምትሏ ይቺ ጽሑፍ ጎግል ላይ ስትፈልጓት በቀላሉ እንድታገኙዋት ነው ኮምፒውተር ላይ እንደዚህ ሆና ነው የምትመጣ በሞባይልም እንደዚህ ስታዩት ሞባይል ላይ የሚፈልግ ሰው አሁን benefits of oranges ብሎ ሰርች ሲያደርግ ልክ በዚህ መልኩ እንዲመጣ ነው የሚያገለግለን ማለት ነው ስለዚህ አሁን ይሄንን ሰርተን ጨረስ ወደ እንትናችን ነው የምንሄድ አሁን ከዚህ ቀጥለን እዚ ላይ በነገራችን ላይ ይሄኛው ስለጨመርኩበት አሁን በስቷል 1000 ገብቷል ስለዚህ መቀነስ አለብኝ ይሄንን ስቀንሰው እስከ 920 ድረስ መውረድ አለብኝ ልክ እንደዚህ ሳደርግ አሁን መጥቷል ስለዚህ 4ን ልጨምርና 4ን ስጨምር ይሄዳል ስለዚህ እዚህ ድረስ ባለው ላድርግና ልተው አሁን ይሄንን 56% አደረስኩ አሁን እዚህ ላይ ምንድነው የቀረኝ focus keyword not found in the url ነው የሚለው url ላይ የለም url ማለት ይቺ ቅድም ያሳየዋችሁናት እስካሁን አልቀየረልኝም ይቺኛዋ እዚህ አስገባዋት health benefits of oranges ትላለች ይቺን ነው የለችም የሚለኝ አለ ስለዚህ ይሄን refresh እንዲያደርግ publish ብየው ልመለስ እስኪ publish ላድርገውና እንደገና edit ማድረግ ስለምችል publish ብዬ ልምጣ እንትኑን ያስተካከለ ስላልሆነ አሁን edit ሳደርግ እንደምታዩት እዚ ላይ 87 ብሎኛል ስለዚህ እዚ ላይ ልቀንሳት 75 ድረስ ልውረድ አዎ በጣም ጥሩ ልክ እንዲ ሲሆን ትማያችሁ 61 ሄዳው እዚ ላይ ቀድም ኢረር ያለኝ focus የኪወርዱ url ላይ የለም ብሎ የነበረ አሁን ግን አለ ስለዚህ ይሄንን አንድ ጨረስኩ አሁን ቀጥዬ እዚች ላይ focus keyword does not appear at the beginning of your content ይላል እዚ content ላይ benefits of oranges የሚለው at the beginning of the content አይደለም የመጣ ነው ያለኝ ያለ ስለዚህ ይሄንን copy አድርጌ እዚች ላይ ወይ paste ማረግ እንችላለሁ እንደዚህ ላድርግና paste ላድርገው አሁን እንትን አለ እንደምትመለከቱት እዚ keyword ገብቷል ያለኝ ነው ቀጥሎ እነዚህን አሁን ጨረስኩ 1493 ቃል ያዘ ነው ይሄ አርቲክል ረጅም ነው ይላል በጣም ጥሩ ነው ያለኝ ነው ጉድ ጆብ ብሎኛል ጥሩ ነው የጨመረ በሄደ ቁጥር የተሻለ ነገር ይኖረዋል ቀጥሎ እዚች አዲሽናል ላይ ልምጣና አድ አን ኢሜጅ ዊዝ ፎከስ ኪወርድ አዝ አልት ቴክስት ይላል አሁን ፎቶዎች ናቸው የቀሩኝ ማለት ነው ኪወርድ ዴንሲቲውም እንደዚሁ ዝቅተኛ ነው ያለኝ ነው ይሄ benefits of orange የሚለው እዚህ በዚህ ጽሑፍ ላይ ያለው እንትን ዝቅተኛ ነው ብዛት የለውም ነው ቢያንስ 7 8 ጊዜ ይሄ ቃል እዚህ አርቲክል ውስጥ ተደጋግሞ መገኘት አለበት ይሄንንም እንሰራለን ከዛ ሊንክ አውት ቱ ኤክስተርናል ሪሶርስ ወደ ውጭ ሊወስድ የሚችል እና አድ ዱ ፎሎው ሊንክስ ፖይንቲንግ ቱ ኤክስተርናል ሪሶርስስ ይላል ይሄን ኤክስተርናል ሪሶርስን ስንጨምር የሚመጣ ነው እነዚህን እንስራና ወደ ፎቶ እንመጣለን ፎቶ ትንሽ ጊዜ ሊወስድብንም ስለሚችል ወደ ፎቶ ዘግየት ብለን እንድንመጣ እነዚህን እንስራ አሁን ኤክስተርናል ሊንክ እና ኢንተርናል ሊንክ ይላል ለምሳሌ
ኦሬንጅስ የምትለዋን ይችን እኔ ከዚች ጋራ ይቺ ታይዋታላችሁ ይቺ እኔ አድሬስ ናት ይቺን ኮፒ ላድርጋት እንደዚህ አድርጋችሁ ኮፒ በሉትና ኑ አሁን እዚ ላይ ኑና ኦሬንጅ ላይ መተን እዚች ላይ ትመጣለች ይቺ ሊንክ አለች ሊንክን ስነካ እንደዚህ ይመጣልኛል እዚች ላይ ፔስት ትሉና ይቺን እዚች ላይ ፕላስዋን መንካት ነው ይቺን ስነካ አሁን እዚ ላይ ኤክስተርናል ሊንክን ኢንተርናል ሊንኩን ጨመርኩ አሁን እዚ እንደምታዩት ዩ አር ሊንኪንግ ቱ አዘር ሪሶርስስ ኦን ዩር ዌብሳይት which is great አለኝ አሁን የቀረኝ ምንድነው ኤክስተርናል ነው ኤክስተርናሉን ለማግኘት ወደ ጎግል ልምጣና ስለ ኦሬንጅ ከዚህ በፊት የተጻፈ ነገር ካለ ስለ ኦሬንጅ የተጻፈ አርቲክል ለምሳሌ ኦሬንጅ ቤነፊትስ ልበለው ከዚህ ጋራ ሄልዝ ቤነፊትስ ኦፍ ኦሬንጅ ይላል ይሄንን ክሊክ አድርግና ይሄ ስለ ሄልዝ ቤነፊት ኦፍ ኦሬንጅ ከዚህ በፊት በሌሎች ጻፊዎች የተጻፈ ነው ስለዚህ ወደዚህ እንዲመጡ ላድርጋቸው ይሄንን ሊንክ ቀጥ ይሄንን ሊንክ ኮፒ ላድርገው ኮፒ አድርጌ ወደኔ ልምጣና እኔ ላይ ስለ ኦሬንጅ ቤነፊትስ ኦፍ ኦሬንጅ ስለሚያወራበት ቦታ ካገኘው እዛች ላይ ሊንኩን ማያያዝ ነው አሁን እዚህ ሄልዝ ቤነፊትስ ኦፍ ኦሬንጅ ሲላላል እዚች ላይ መጥቼ ማያያዝ እችላለሁ ክሊክ አረጋለሁ ምንም የተለየ ነገር የለውም ኢንተርናል እንደምንሰራው ሁሉ ነው ይሄን አያያዝኩ አሁን እዚህ እንደምታዩ ሁሉንም ጨረስኩ አሁን የቀረኝ ኪወርድ ዴንሲቲው ነው እና ፎቶ ነው የቀረኝ ስለዚህ አሁን ኪወርድ ዴንሲቲውን ከመስራት በፊት ሌሎችን ልጨርሳቸው እስኪ እዚህ ላይ ስመጡ ታይትሉ ፓወር ወርድ የለውም ወይም ደግሞ በኔጌቲቭም ሆነ በእንትን የለውም ነው ስለዚህ 30 ቤስት ልበለው እዚህ ላይ አሁን ቤስት የሚል ቃል መጨመር 30 ዝም ብለን ከምንተው ቤስት እንበለው ቤስት ስንለው ይሄ ወርዱ ጣቃሚ ስለሆነ እና ይሄ ፓወር ወርድ ስለሆነ እንትን ይላል አንድ ፓወር ወርድ አግኝቻለሁ አለኝ ሌላ ፓወር ወርድ ካለ እሱን መጠቀም ትችላላችሁ ይሄንን ሬዲያቢሊቲውን ጉድ አደረግን ማለት ነው አሁን ከዚህ ቀጥለን እዚህ ወደ መጨረሻው ልምጣና ሁለት ኢረሮች አሉ የሚለን you don't seem to be using table of content ይለኛል table of content አልሰራህም እያለኝ ነው ለዚህ አርቲክል table of content ያስፈልጋል ስለዚህ እዚህ ላይ enter ለውና እዚህ እንደምታዩት እንዲህ ይመጣልኛል ከዛ እዚች ላይ ፕላስ ትሏታላችሁ ይቺን ፕላስ ብላችሁ እዚህ ላይ table of content የሚል መፈለግ ነው ይሄን table of content of table of contents by rank math ይላል ይሄ rank math ማለት የራሴ የምጠቀምበት SEO ነው ስለዚህ በሱ መሰረት እንዲያዘጋጅ እንደዚህ አድርጎ by default ያዘጋጀዋል ራሱ እዚህ heading 1 heading 2 ብለን ስለሰጠ ነው ራሱ እንደዚህ አድርጎ table of contentsን ያዘጋጅልናል አሁን ጨረስ you are not using rich media like images or videos ነው የሚል አሁን video እና image ፎቶዎችን አልጨመርኩም ነው አሁን ቪዲዮ ኢምቤድ ላድርግ ለምሳሌ ስለ ኦሬንጅ ከዚህ በፊት ተጽፎ የነበረ ነገር ካለ ኦሬንጅ ፕሮዳክሽንም ቢሆን ልበለው ፕሮዳክሽን ኦሬንጅ ብርቱካን የሚመረትባቸው ቦታዎች ላይ በጣም ብዙ የታየ ቪዲዮ ካለ እሱን ወስጄ በቀላሉ እንትን ማለት ለምሳሌ አሁን እዚህ ላይ እንደምታዩት በጣም how orange juice is made in factory ይላል እንዴት ነው ይሄ የሚሰራ የሚል አለ እዚህም ደግሞ ይሄኛው አለ እኔ ይሄን ልውሰድ አሁን ስለ ምርቱ እንዴት እንደሚመረት ስለሆነ መፈልገው ይሄን ልውሰድና hello everyone today we will go to the ይችን ኮፒ ላድርጋት ይቺ ሊንኩን እዚች ላይ ኮፒ ታረጉና ቀጥታ ወደ ፖስቱ ትመጣላችሁ እዚህ ፖስት ላይ እንመጣና ስለ ፕሮዳክሽን በሚያወራበት አካባቢ ወይም እንዴት እንደሚመረጥ የሚያወራበት ነገር ካለ እዛች ላይ ሄደን ይቺን ፔስት ብንላት ጥሩ ይሆናል ማለት ነው ለምሳሌ እኔ እዚህ አካባቢ ይሄንን ዩቲዩብ ልጨምረው ስለዚህ እዚህ ምን ታረጋላችሁ አሁንም ፕላስ 1 ትነኩና እዚች ላይ ዩቲዩብ ብላችሁ ትጽፋላችሁ ዩቲዩብ ብላችሁ ስትጽፉ እንደዚህ የዩቲዩብ ሎጎ ይመጣል ይሄን ትነካላችሁ ከዛ እዚች ላይ ፔስት ማድረግ ነው ይሄንን ፔስት ትሉና ይቺን ኢምቤድ ትሏታላችሁ ልክ እንደዚህ ስትሉት ቪዲዮ በዚህ መልኩ ይመጣል ከዛ እዚህ ቪዲዮውን ካስፈለገ እዚች ላይ መጻፍ ትችላላችሁ ርስ
ልጽፉለት ትችላላችሁ። ካስፈለገ ነው መተውም ትችላላችሁ። እኔ የቃልም እንትን አንሷል ይያለኝ አይደል ያለ benefits of orange የሚለው ቃሉ በተደጋጋሚ እዚህ ላይ አልተገኘም ስላለኝ ለዚህም ቪዲዮ ይችን ባደርጋ ደስ ይለኛል እንዲቆጥርልኝ ቁጥሩን እንዲበዛልኝ ስለመፈልግ እዚች ላይ እንደ ካፕሽን ወስጀ ፒኤስት ልበላት ይሄን አደረኩ። ቀጥሎ አሁንም እንደዚህ አይነት ተመሳሳይ የሆነ ቪዲዮ መውሰድ ትችላላችሁ ካስፈለገ። አሁን እኔ የማሳያችሁ ግን ፎቶ ወደ ፎቶ ነው የሚሄድ። አሁን ይሄንን ይሃል ካል ወደ ፎቶ ሄዳለሁ። ፎቶ ይሄ እኔ ማዘጋጀው ፎቶ እንግዲህ ስያ አይደለም ማመጣው ወይም ከሌላ ቦታ አይደለም ዳውንሎድ ማረገው። እኔ በመሰጠው ተዛዝ መሰረት ሊዮናርዶ AI የሚባል አርቲፊሻል ኢንተለጀንስ አለ እሱ ላይ ቀጥታ በመሰጠው መልኩ ይሰጠኛል ስዕሎቹ። ለምሳሌ አሁን ስለ አፕል ተመልከቱት በጣም በሚያምር መልኩ እንዲህ አለ አፕል እንትኖቹን ስዕሉን ሰጥቶኛል። ይሄንን እኔ ባዘዝኩትና በጠየቅኩት መልኩ እንደዚህ አድርጎ ስለ አፕል ሰጥቶኛል። እነዚህን ልጆች አፕል ይዘው እንደምታዩዋቸው በቃ እናንተ በምትፈልጉት መልኩ ስዕሎቹን ጀነሬት የሚያደርግላችሁ ነው። አሁን እኔ እምፈልገው ስለ አፕል ሳይሆን ስለምንድነው ስለ ብርቱካን ነው። ስለዚህ ስለ ብርቱካን የሚያወራ እዚህ ፒኤስት ካደረኩት ነገር ላይ ወስጄ ቀጥታ ልሰድና ልጻፍለት ወይም ደግሞ ራሳችሁ መጻፍ ትችላላችሁ። እኔ አሁን ስለ ብርቱካን ዝም ብሎ ጀነራል የሆነ ነገር እንዲጽፍልኝ እዚህ ላይ ያለውን ይሄን ኮፒ ላድርግና ፒኤስት ላድርግለት በዚህ መሰረት ጀነሬት እንዲያደርግልኝ። ከዛ የምትፈልጉትን ሰው እንዲስብ የምትፈልጉት ነገር ካለ ብርቱካን የሚበሉ ሰዎችን ወይም እንደዚህ እንደዚህ ብላችሁ ልታዘዙት ትችላላችሁ። አሁን እንደዚህ ባዘዝኩት መሰረት ብርቱካን ያመጣልኛል። ያንን ብርቱካን የያዘ ስዕል ዳውንሎድ ማድረግ ነው። እንደምትመለከቱት በጣም የሚያምር ነው ያመጣልኝ። እዚች ላይ ዳውንሎድ ትሏታላችሁ። ይሄ መጀመሪያውን ዳውንሎድ አደረኩ። ቀጥለን እዚህ ላይ ያለችዋን ደግሞ እንደዚሁ ዳውንሎድ እላታለሁ። አሁን ሁለቱን ዳውንሎድ አደረኩ። ከዚህም ተጨማሪ የሆኑ አሁን ስለ ብርቱካን እንደዚህ እንደዚህ ስላገኘው በቂ ነው። አሁን ከዚህ በኋላ የምፈልጋ ለምሳሌ a woman on her hands እንደዚህ ልበለው oranges ሌላውን እንዳለ ማድረግ ይችላል። a woman hand ለአሁን እዚህ ላይ የለበሰችው ለምሳሌ wearing a red mini skirt ማለት ይችላል with a white t-shirt ነጭ ልብስ የለበሰች ናት ሚኒ ስከርት የለበሰች እንደዚህ ሆና ብርቱካን በእጇ ያዘች ምናምን እያልኩ ነው። አሁን እኔ ሌላውን ነገር ይሄንን ደግሞ ተመሳሳይ የሆነ ስዕል እንዳያመጣብኝ ማጥፋት እችላለሁ። አሁን ይሄን አርጌ ጀነሬት ልበለው። ጀነሬት ስለው ሰው የሆነች ሰው ትመጣለች ብርቱካን ይዛ እንዴት ያለች ሰው እንደምትመጣ እሱ ነው እንግዲህ ጀነሬት አድርጎ የሚያሳየን። ያ የመጣው ስዕል ለኛ ተስማሚ ሆኖ ካገኘ ነው ቀጥታ መውሰድ ነው። አሁን እዚህ እንደምታዩት ነው ይሄም ብርቱካን ይዛለች ይቺኛዋም በእጇ ብርቱካን ይዛለች። አሁን ኤግዛይትድ የሆነች እና ሃፒ የሆነች ኤግዛይትድ ኤንድ ቬሪ ሃፒ እንደዚህ ላድርጋት። ደስተኛ የሆነች ናት። ሺ ስሜል ደ ኦሬንጅ ልበለው። እስቲ ከስ አለልኝ እያሸተተች እንደው ወደ አፍንጫዋ አስጠግታ ያለች እና በጣም ደስ ያላት በዚሁ በሽታውም በብርቱካኑ ሽታ ደስ የተሰኘች ሰው እንዲያመጣልኝ ነው። አሁን እስካሁን አራት አድርጎልኛል። በጣም ደስ የሚል ነው። አሁን ይሄን ዳውንሎድ ላድርግ። ከዛ እዚህም ዳውንሎድ ላድርግ። በቃ ይበቃኛል። አሁን ወደ ስድስት የሚደርስ ስዕሎችን አደረግኩ። ስለዚሁ ወደ ፖስቱ መጣና እዚህ ፖስት ላይ ልምጣና ከቴብል ኦፍ ኮንተንቱ በፊት እኔ
ፎቶ መጨመር ፈልጋለሁ ስለ ብርቱካን ስለሆነ እንደዚህ ፕላስ ለዋለሁ ከዛ እዚ ኢሜጅ ብላችሁ ስጽፉ ይመጣላችኋል ኢሜጅን ትነኩና አፕሎድ ትላላችሁ ከዛ እንደዚህ አፕሎድ ስንል አዲስ ስለሆነ ዳውንሎድ ወዳረኳቸው ስዕሎች ነው መሄድ ዳውንሎድ ላይ ልሂድና እዚህ እንደምታዩት 6 ያህል ስዕሎች አሉ ከነዚህ ውስጥ የመጀመሪያ መፈልገው ይሄንን ስለሆነ ይሄንን አደረኩት እንደዚህ እንደምታዩት በጣም ነው የሚያምር ጥራት ያለው ነው በጣም ነው ደስ የሚል እዚህ ደግሞ ካልቲቬሽን ግሮዝ ይላል አሁንም እንደዚሁ ኢንተርልና ኢሜጅ ለዋለው አሁንም አፕሎድ ላለው ከዛ ይሄኛውን ደግሞ እዚህ ላድርገው በጣም የሚያምር ነው ከዛ ወደ ታች ዝቅ ላድርግና አሁንም እዚህ አካባቢ ላይ ደግሞ አንደኛውን ፎቶ ላድርግ አሁን ይሄን እየጨመራችሁ ስትሄዱ ዛ ራንክ ማት ላይ ያለውን እንትናችሁን ስኮራችሁን ማየት ትችላላችሁ በጣም እየጨመረ ነው የሚሄድ ይሄንን ላድርግ አሁን ወደዚህ አካባቢ ዝቅ ልበልና አራተኛ ፎቶ ይሄን ልጨምር አፕሎድ ይችናት የቀረች ከዛ አሁንም ወደ ታች ዝቅ ብዬ አምስተኛ ይሄ ቪዲዮ ስላለ አሁን ከቪዲዮው ደግሞ ትንሽ ወረድ ብዬ እኔ ያመጣዋትን ሰው ላድርግ ተመሳሳይ ነገር ነው በቃ መስሩ ፎቶ መጨመር ተመሳሳይ ነው የፈለጋችሁትን ያህል ፎቶ ልትጨምሩ ትችላላችሁ አሁን ከዚህ ይችኛዋን ላድርጋት ከዛ ወደ መጨረሻው አካባቢ አንደኛዋን ፎቶ ማድረግ እችላለሁ ወይም ትቼሷን ለፊቸር ፎቶ መጠቀምም እችላለሁ ግን ሁለቱም ላይ መጠቀም ስለምችል ችግር የለውም ይችኛዋን ነው ይቺ ማለት ናት ይቺ ሁለት ያዘችዋ እና ይቺ ራሷን ነው መሰለኝ ያደረኳት ስለዚህ ይችኛዋን ሪፕሌስ ላድርግ ሪፕሌስ ልበለውና እንደገና አዲስ አፕሎድ ላድርግ ይችን አረጋታለሁ እንደምታዩት ተቀየረች ይችኛዋ ሌላናት ይችል ሌላናት አሁን እዚህ እንደምታዩት your content contents image and videos የሚለው all good ብሎኛል አሁንም እዚህ good ነው እዚህ ላይ የቀረኝ keyword እና add image የሚለው focus keywordን ያዘ ፎቶ መጨመር ነው ስለዚህ አሁን ይሄ በሙሉ good ነው update ልበለው ከዛ እዚህ ላይ ተመጡና እች ሴቲንግ ላይ እችን ስትነኳት እንዲመጣል ከዚህ ብሎክ እና ፖስት የሚላለ ፖስትን ትነካላችሁ እዚህ ላይ ፖስትን ስንነካ እንደዚህ ይመጣል እዚህ ላይ ካታጎሪውን የጽሁፉን ካታጎሪ ትመድቡታላችሁ ይሄ ከሄልዝ ጋር የተገናኘ ስለሆነ እኔ ሄልዝ ላይ መደብኩት ከዛ ቀጥሎ እዚህ ታግ ነው ታግ አሁንም ቻት ጂፒቲን ላይ ጠይቀን እንምጣ ቴል ሚ ልበለው ቴል ሚ አት ሊስት 50 tags about the above article እያንዳንዳቸውን ግን ሊስት እንዲያረ በኮማ እንዲሰጠኝ ስለምፈልግ ነው ተጨማሪ ትዛዞችን እሰጣለሁ the article by listing each rating with comma without numbering ልበለው numbering እኔ ቁጥሩን ስለማልፈልገው እንዲህ አድርጎ ሊስት እንዲያርግልኝ ነው የምፈልግ እንደምትመለከቱት በኮማ ይለያቸዋል ይቺን ቀጥታ ኮፒ ላድርግና ታግ ላይ ልወሰዳ እዚህ ላይ ልምጣና አድ ኒው ታግ ላይ ፔስት አደረኩት እንደምትመለከቱት ነው አሁን ቀጥለን በጣም መስራት የሚገባን ነገር ይችናት እዚች ላይ ሴት ፊቸርድ ኢሜጅ ምትላለች እቺ ማለት እዚህኛው ላይ እንደምትመለከቱት በዋናው እንትናችን ጽሁፉ ላይ ከላይ እንደ ዩቲዩብ ላይ አሁን ተምብልኔል ምንላቸው አሉ አይደል ልክ እንደዛ ሆኖ እንደ ተምብልኔል ከላይ እንዲታይልን የምንፈልጋቸው ናቸው ስለዚህ እንደ ተምብልኔል እንዲታዩ የምንፈልጋቸውን በጣም ሊስቡ የሚችሉ በቀላሉ ሰውም ክሊክ አድርጎ ሊጠቀምባቸው ሊያያቸው በሚችል መልኩ ብናደርገው አሪፍ ነው ለምሳሌ እዚህ ላይ ይሄንን አሁን ክሊክ ላድርገውና እንዴት እንደሆነ እንመልከተው ቪው ሳይት ልበለው
ቪው ሳይትስ ነው እንደምትመለከቱት ነው አሁን ይሄ ይሄን ብርቱካን ነው ያሳየኛል ከነዚህ ብርቱካኖች ውጭ ግን ሌላ እንዲሆን ከፈለግ ካሉት ፎቶዎች ላይ እንደ ተምብልኔል እንዲሆን ምን ፈልገው እንደዚህ ሰዎች አሉበት ቢሆንም በጣም ተመረጭ ሊሆን ይችላል እኔ የማስበው እንደዛ ስለሆነ ስለዚህ እዚህ ላይ አድ ፊቸርድ ኢሜጅ ብዬ ፊቸርድ ኢሜጅ ጨምራለሁ የምጨምረው ፊቸርድ ኢሜጅ ደግሞ እዚሁ ላይ ስላለ ከዚሁ ነው እኔ ከሚዲያ ላይብራሪው ነው ሙሉ ስለገባልኝ ከዚሁ ነው ማረገው ስለዚህ ከዚህ ይችኛዋን ብትሆን በያሰብኩ ስለዚህኛው ላይ ምን ታረጋላችሁ አሁን እዚህ ላይ ቤነፊትስ የሚላልን አይደለ ይሄንን ኪወርድ ስለሆነ ስለ ብርቱካን እዚህ ላይ ከተሰራው ይሄንን ልውሰድና ርሱን እዛ ላይ መጻፍ አለብን ቤነፊትስ ኦፍ የምትለዋል ይቺን ሄልዝ ቤነፊት ወይም ቤነፊትስ ኦፍ ኦሬንጅስ ይቺ ኪወርድ ናት ለኛ ስለዚህ ይሄን ኪወርድ እዚች አልት ቴክስት የምትለዋ ላይ እንደምታዩት እዚች ላይ ፔስት እናደርጋው ቤነፊትስ ኦፍ ኦሬንጅስ ይሄንንም ታይትሉን በዛው ብንጠቀም ጥሩ ነው ካፕሽንም ዲስክሪፕሽኑንም መጨመር ትችላላችሁ ሌላ ሌላ ለኛ ግን እንደዚህ እናደርጋው አሁን ሴት ፊቸርድ ኢሜጅ ልበለው አሁን ጨመርኩት ይሄን ሲጨምር እዚ ላይ እንደምታዩ 86 ሆኗል ራንኩ ወደ 86 አድጓል እዚ ላይ አፕዴት ላድርግ አፕዴት አድርጌ አሁን የቀሩኝን ነገሮች በእኔ መስራት የምችላቸው ሆነው ያገኘዋቸውን በሙሉ ሰራለሁ አሁን እዚ ልምጣና ምንድነው የቀረኝ እዚኛው ላይ ሙሉን አጠቃልያለሁ እንደምትመለከቱት ሁሉም ጉድ ነው ይላል ነው እዚ ግን ሁለት ኢረር ሰርተሃል አለኝ ከነዚህ ውስጥ አንደኛው ኪወርዱ የተገኘ 5 ጊዜ ብቻ ነውና ኪወርድ ዴንሲቲው ብዙ ጊዜ መገኘት ስላለበት አንድ ሁለት ቦታ ቢያንስ ልንጨምርበት ይገባል ስለዚህ አሁን ለምሳሌ እዚች ላይ እንደ ካፕሽን ልጠቀምና እንደዚህ ባደርገው ኪወርዱ እየጨመረ ይሄዳል አሁን 6 አለኝ ስዕሎች ሁሉም ስዕሎች ላይ እንደዚሁ ላድርግ እንደ ካፕሽን ያደረኩ ልጠቀም አሁንም ወደ 7 ተጠጋ ፎቶዎች ላይ በሙሉ ማረግ ይችላልው እንደዚህ እዚህም አለ እንደዚሁ ካፕሽን ይሄንን አደረኩ አሁን ኪወርድ ዴንሲቲው እንደምታዩት ከፍ ይያለ ነው እየጨመረ ነው አሁን እዚህ ሲጨምር አሁን የተሳካ ይሆናል ብዬ አስባለሁ እዚህ እንደምትመለከቱት አሁን ኪወርዱ 9 ጊዜ ተገኝቷል ይያለኝ ነው ስለዚህ አንድ ብጨምር አሁን በቂ ይሆናል ማለት ነው 10 አሁን እንደምታዩት ወደ 10 ጊዜ ተደግሟል ግን አሁንም ኪወርድ ዴንሲቲ ቀለል ያለ ነው ፎቶ ላይ ብቻ ስለጨመርኩት መሰለኝ አሁንም እዚች አካባቢ ላድርጋት እንደዚህ ላድርግና ይሄን ባደርግ አሁን እንደምታዩት ራይት አለ ይሄኛውም እዚህ የምታዩት ወደ 91 ተጠግቶልኛል ስለዚህ አሁን ከዚህ በኋላ በቂ ነው በቃ ሄልዝ ቤነፊትስ ሚል ካስፈለገ ሌላ ላይ መጨመር ትችላላችሁ አሁን እዚህም ልጨምረው ካስፈለገ ግን በጣም መብዛት ደግሞ የለበትም እየበዛ በሄደ ቁጥር ደግሞ እንትን ይላችኋል ኪወርድ ዴንሲቲው እየበዛ በሄደ ቁጥር ደግሞ ይቀንሳል አሁን አያችሁታል ከ91 ቀነሰብኝ ስለዚህ እኔ አልፈልገውም በቃ ይጥፋ 91 በቂ ነው በጣም 91 እንዳለ ላድርግ አሁን ይሄን 100 ኪዚ ፎከሱ ኪወርድ ይሄንን ተጠቅመን በቤነፊትስ ኦፍ ኦሬንጅስ የሚለውን ሰው ሲፈልግ 91 በመቶ የመገኘት እድል አለን ከፍ ብሎ የመታየት እድል ይኖረናል እዚህኛው ላይ 100 ያልመጣን እዚች ላይ ነው ይሄ እንደምታዩት ዩዝ ኮንተንት ኤአይ እምትላለች ይቺን ኮንተንት ኤአይ ማለት እዚህ ላይ ያለችው አናት ይቺ ኮንተንት ኤአይን ስላልሞላውት ነው እንደዚህ የመጣ እኔ ደግሞ እሱን መሙላት አልፈልግም ምክንያቱም ክፍያ የሚጠይቅ ስለሆነ መክፈል ስለማልችል ሌሎችን በሙሉ ጉድ አድርግና እሱን እተወዋለሁ ማለት ነው አሁን በሙሉ እንደምታዩት የተሳካ እንትን ነው ለሰዎችም በቀላሉ ሊደርስ የሚችል ነው ስለዚህ ይሄንን አፕዴት ብዬ ፖስቱን ጨረስኩ ማለት ነው አሁን ይሄንን ፖስት መመልከት ትችላላችሁ እዚች ላይ መጣን ቪው ፖስትን በለው እንዴት እንደሚመስል ፖስቱ እንመልከተው አሁን የሰራነውን ፖስት ይሄ ፖስት እንደምታዩት ነው እዚህኛው ላይ የሸር እንትኖች በተኖች አሉ ይሄኛው እናንተ ስትመለከቱት በዚህ መልኩ አይመጣም ወደዚህ ራቅ ያለ ነው ይሄው ቦታውን እንትን ብሎታል ልክ ስታዩት እንደዚህ ነው ፎቶው
የሚመጣ በጣም የሚያምር ሆኖ ነው የሚመጣ እንደምታዩት በጣም ደስ ይላል ነው ይሄ ነው ይሄንን ፖስት ነው እንግዲህ ያዘጋጀ ነው አሁን ይሄ ፖስት ለዚህ ብቻ ያለ ነው ይሄ አርቲክል ለዚህ ብቻ ነው ይሄንን አሁን ኮፒ ብላችሁ ወስዳችሁ ፕላጃሪዝም ቸከር ላይ ወይም ደግሞ ሌላ ቦታ ላይ ቸክ ማድረግ ትችላላችሁ ይሄ በምንም ኮፒራይት እንትንም የሌለበት ከሌላ ያልተገለበጠ ነው የተጠቀምኩት ቻት ጂፒቲ ነው እንደምታዩት ምን እንደሚል ራሱ ገና አብሬ ነው ማነበው ማለት ነው እንደዚህ ያሉ ጽሁፎችን በቀላሉ አዘጋጅታችሁ እንትን ማለት ትችላላችሁ አሁን እነዚህ ፎቶዎች በጣም ተደጋግመዋል ለዚህ ስለዚህ አንዱን ፎቶ አሁን ዝቅ ማድረግ ትችላላችሁ ይሄንን ዝቅ ለማድረግ ኤዲት ልበለውና አንደኛውን ፎቶ አሁን ፊቸርድ ኢሜጅ ስለጨመርኩ ያቺ ፊቸርድ ኢሜጅ ከላይ ከታይትሉ ቀጥላ ነው የምትመጣ እዚህ ላይ አሁን ባይ ዲፎልት ራሱ ይጨምራታል ስለዚህ ይሄኛውን ፎቶ ተነኩትና እዚች ላይ እቺ ዝቅ ማድረጊያና ዝቅ እንዲያደርግ ሙቭ አፕ እና ሙቭ ዳውን የምትላለች እኛ ወደ ታች እንዲወርድ ስለምንፈልገው እዚች ላይ ሙቭ ዳውን ልበለው አሁን እንደምታዩት ከቴብል ኦፍ ኮንተንቱ በታች ወርዷል በቃ በቂው ነው እንደዚህ አድርገን እዚ ላይ አፕዴት እንበል ምን ጊዜም አፕዴት ማድረግ የሰራችሁት ነገር አትርሱ አፕዴት ካላላችሁት ሴቭ አይሆንም ሴቭ እንደማለት ነው አሁን እዚ ላይ ቪው ፖስት ብትሉት እንደቀድሞ አይመጣም ፎቶዎች በተደጋጋሚ አይመጡብንም የመጀመሪያው ቻ ፊቸርድ ኢሜጅ እቺ የጨመርናት አለች ከዛ ቀጥሎ ቴብል ኦፍ ኮንተንት አለ ከቴብል ኦፍ ኮንተንቱ ቀጥሎ ቤነፊትስ ኦፍ ኦሬንጅስ ኢንትሮዳክሽን የሚለው ላይ ብርቱካኑ እንደዚህ ሆኖ ይመጣል ማለት ነው ይሄንን በፈለጋችሁት ቦታ ዝቅ ወደ ታችም ዝቅ ማድረግ ወደ ላይም ከፍ ማድረግ ትችላላችሁ በዚህ መልኩ እንዲህ ያለ የሚያምር ብሎግ ጽፈናል ማለት ነው ይሄ እንግዲህ እንደምትመለከቱት በራሴ ያለ የራሴ ዌብሳይት ነው ይሄንን ዌብሳይት በራሳችን ሰርተን ያዘጋጀነው ነው እንደዚህ ያሉ ዌብሳይቶችን ወርድፕረስ ላይ ገብታችሁ አዘጋጅታችሁ ለራሳችሁ ዌብሳይት በመክፈት ይሄንን ዌብሳይት ሞኔታይዝ በማድረግ የተሻለ ገቢም ልታገኙበት ትችላላችሁ የዛሬው ቪዲዮአችን ይሄንን ይመስል ነበር እስካሁን ድረስ አብራችሁ ስለነበራችሁ ከልብ እናመሰግናለን ይሄንን ቪዲዮ ከወደዳችሁት ላይክ አድርጉት ለሌሎችም ደግሞ እንዲደርስ ከፈለጋችሁ ሼር አድርጉልን ቻናላችንን ደግሞ ሰብስክራይብ በማድረግ ወደፊት ሌሎች ተጨማሪ ቪዲዮዎችን እንድንሰራ አበረታቱን እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን መልካም ጊዜ ይሁንልን